ሰላም እንዴት ናችሁ? የዓለም ባርኮት ቻናል ቤተሰቦች እንዴት ናችሁ? ዛሬ ክሬም ይዤላችሁ መጥቻለሁ። ክሬም በቸኮሌት፣ ክሬም በማንጎ ፍሌቨር እንዴት አድርገን እንደምንሰራ አሳያችኋለሁ። አይስክሬም ልክ እንደ አይስክሬም ነው፣ ይጣፍጣል፣ ትወዱታላችሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። አብራችሁን ቆዩ። እንዴት እንደምንሰራ አሳያችኋለሁ። ቸኮሌት ደረቅ ቸኮሌት ማለት ነው። ምንም አይነት ፍሌቨር ውስጡ የሌለው ደረቅ ቸኮሌት ዳርክ ቸኮሌት ማለት ነው። እሱን እናቀልጠዋለን። ክሬሙን ከመስራታችን በፊት ትንሽ መቀዝቀዝ ስላለበት ለ10 ለ20 ደቂቃ መጀመሪያ እሱን እናቀልጣለን። እዚህ ጋር ሳህኔ አዘጋጅቻለሁ። ሳህን የፈላ ውሃ ውስጡ አድርግና የማቀልጥበትን ሳህን ከላይ አድርጌ ቸኮሌቱን እንዲቀልጥ አደርገዋለሁ። እሳት ላይ መጣድም ይቻላል፣ በሞቀ ውሃም ማቅለጥ ይቻላል። እንደሚመቸን ማድረግ እንችላለን። እንደምታዩት በቀላሉ ቶሎ የመቅለጥ እንትን አለው። ያው እንደምታዩት በደንብ ቀልጧል። እሱን እንደዚህ አድርገን አዘጋጅተን ለትንሽ ደቂቃ መቀዝቀዝ አለበት። ምክንያቱም ከክሬሙ ጋር ስንቀላቅለው ሞቅ ያለ መሆን የለበትም። ካቀለጥን በኋላ ለብቻ አስቀምጠን ክሬማችንን ማዘጋጀት እንጀምራለን። እዚህ ጋር ያው ዋይት ክሬም ለመስራት በሊኩዊድም በፓውደርም አለ መጠቀም ትችላላችሁ። እኔ ፓውደሩን ነው የተጠቀምኩት፣ ቀለል ስለሚለኝ እሱ ስለሚሻል እንደ ፍላጎታችሁ ማድረግ ትችላላችሁ። ዋይት ክሬም ለመስራት ያው ቀላል ነገር ነው። ያው እንደምታዩት ክሬም እስከሚሆን ድረስ በደንብ አድርገን ሚክስ ማድረግ አለብን። እንመተዋለን። ኦሬዲ ክሬም ሆኖልናል። ትንሽዬ ቫኒላ ለቃና ጨምረን ትንሽ ሚክስ ካረግነው በኋላ ለምንፈልገው እንከፍለዋለን። እኔ 2 ቦታ ልሰራው ስለሆነ ያሰብኩት 2 ቦታ ከፍዬ አንዱን በቸኮሌት አንዱን በማንጎ ፍሌቨር ሰራዋለሁ፣ አሳያችኋለሁ። እዚህ ጋር ያው በመጀመሪያ ቸኮሌቱን ለመስራት ሁለቱን ከፍዬዋለሁ፣ ግማሽ አድርጌዋለሁ። ቅድም የሰራነውን ዋይት ክሬም ይሄን ከቸኮሌት ጋር አብሬ ሚክስ አደርጋለሁ። ቅድም ካቀለጥነው ቸኮሌት ጋር ማለት ነው። ለልጆቻችን እንደዚህ ሰርተን መስጠት እንችላለን። ኢቭን ለራሳችን እንደ ዲዘርት መጠቀም እንችላለን። ይጣፍጣል፣ ትወዱታላችሁ። ቀለል ያለ ነው፣ ጊዜ የማይፈጅም እና እንደዚህ እየሰራን መጠቀም እንችላለን። ቸኮሌቱን እንደዛ አዘጋጀን። እዚህ ጋር ደግሞ ማንጎ ፍሌቨሩን እናዘጋጃለን። ያው የሚያምር ነው፣ ከለሩም ያምራል፣ ጣሙም እንደዛው ነው። እውነት ትወዱታላችሁ። ስሩና ሞክሩት። ቀላል ነው። ልጆች እንደዚህ አይነት ነገር ስለሚወዱ እንደዚህ ነገር ሰርተን ለልጆቻችንም ለራሳችንም ማቅረብ እንችላለን። ያው ቀላቅለን ጨረስን። ሁለቱንም በምንፈልገው ቅርጽና ሳህን በፈለግነው ዲዛይን እኔ እንደዚህ አድርጌ ያው እንደምታዩት ቅርጽ እንደዚህ መስራት እንችላለን። አሳምረን ቤታችን እንደፈለግነው መጠቀም እንችላለን። ማንጎ እንደዚህ አድርገን ቸኮሌቱንም እንደዚህ አድርገን ማቅረብ እንችላለን። ጊዜያችንን በትንሽ ጊዜ ውስጥ ጥሩ ነገር መመገብ እንችላለን፣ ብዙ ወጪ ሳናወጣ። ሁለተኛ ነገር ያማረንን ነገር ራሳችን ሰርተን መብላት እንችላለን። ብዙም ወጪ ማውጣት አይጠበቅብንም። ቀላል ነው ደግሞ በዛ ላይ አያችሁ፣ አሪፍ አይስክሬም ማለት ነው። እዩት እንዴት እንደሚያምር። የቸኮሌት ፍሌቨሩ ላይ ትንሽዬ ደረቅ ቸኮሌት ፈቅፍቀን ማድረግ እንችላለን እንደ ፍላጎታችን።
ሞር ጣሙ ቆንጆ እንዲሆን እንደምታዩት እንደዚህ የሚያምር ሆኗል። አያችሁት? ያስጎመጃል። በጣም አሪፍ ሆኗል። ይኸውላችሁ እንደዚህ የሚያምር ነገር ሰርተን መመገብ እንችላለን። ሰርታችሁ ሞክሩት፣ ትወዱታላችሁ። ለትንሽ ሰዓት ፍሪጅ መቀመጥ ስላለበት ለአንድ ሰዓት ለ2 ሰዓት አስቀምጠን ለመመገብ ማቅረብ እንችላለን ማለት ነው። ወይስ እንደምታዩት አሪፍ ሆኖ ደረቅ ብሏል። ቆንጆ ጣዕም ነው ያለው፣ ይጣፍጣል። ስሩና ሞክሩት።